ለኩላሊት እጥበት በጎ አድራጎት ድርጅት የሚሰበሰበው ገንዘብ የዋለበት ዓላማ ጥያቄን አስነስቷል። 20 ማሽኖች ጀርመን ካለ በጎ አድራጎት ድርጅት እንደሚገኙ ቃል የተገባላቸው ሲሆን ማሽኑን ወደ ሀገር ቤት ለማስገባት ግን 10 ሚሊዮን ብር ያስፈልጋል። ይህን ገንዘብ አሰባስቦ ማሽኑ ወደ ሀገር እንዲገባ ለማድረግም የተለያዩ የገቢ ማሰባሰቢያ መርሃ ግብሮች ተቀይሰው ወደ ስራ ከተገባ ወራትም ተቆጥሯል። ገቢ ለማሰባሰቢያነት ከተቀረጹ ፕሮግራሞች መካከል ሁሉም በተንቀሳቃሽ ስልኩ ወደ 885 ኤ ብሎ በ3 ብር እንዲልክና በዚያውም እድለኛ ከሆነ ሽልማት የሚያገኝበትን ይጠቀሳል። ይህን ስራ እንዲሰራም ድርጅቱ ገራዶ ፊልም ፕሮዳክሽን ከተሰኘ ተቋም ጋር ውል አስሯል። የድርጅቱ ፈንድራይዚንግ ኦፊሰርና የቦርድ አባል አቶ አንተነ ኃይሌ እንደሚናገሩት ከድርጅቱ ጋር የተስማሙበት ውል ገራዶ ያወጣውን ወጪ መተካት እንጂ ትርፍ የሚያስገኝ አይደለም። ገራዶ ወጪው ብቻ ነው የሚከፈለው ሲባል የወጣው ወጪ ምን ያህል ተገቢ መሆኑን ተረጋግጦላችኋል ያልናቸው አቶ አንተነ የትኛውም ወጪ ፍትሐዊና ትክክለኛ መሆኑ ተረጋግጦ ቦርዱ ሊያጠርቀው ይገባልም ብለዋል። በሌላ በኩል ገራዶ ከሌላ አካል የኤስኤምኤስ ስራውን ለማከናወን ውል ተወሏል። እኛ በደረሰን መረጃ የአካል ከሚያመጣቸው ማናቸውም አይነት የሽልማት እቃዎች የ30% ድርሻ ይወስዳል። አቶ አንተነህ ግን ይህን አይቀበሉም። እኛ ኮሚሽን አንከፍልም፣ ህጉም አይፈቅድልንም ይላሉ። በእርግጥም አንድ የበጎ አድራጎት ድርጅት ለሚሰበስባቸው የተራዶ እቃዎች ኮሚሽን አይከፍልም። ይህን ስራ እንዲሰሩ ከገራዶ ጋር የተዋሉት አቶ መላኩ ተሰማ ግን ውላችን ከኮሚሽንም ይሰፋል ነው ያሉት። በስምምነቱ 1 ሚሊዮን ብር የሚያወጣ እቃ እንዳሰባስብ ኃላፊነት ሰጥቶኛል ያሉት አቶ መላኩ ከሚሰበሰበው እቃ 30% ኮሚሽን ይከፈለኛልም ብለዋል። ሌላኛው ስምምነት ደግሞ የኤስኤምኤስ ስራውን የሚያከናውነውን ገራዶ ፊልም ፕሮዳክሽን ከሚያገኘው ገቢ ላይ 4% እንዲያገኙ የሚያስችል ነው። አቶ መላኩ ለሚያከናውኗቸው የማማከርና ሌሎች ስራዎች በወር 6000 ብር ደሞዝ ለመክፈልም ተስማምተዋል። አቶ መላኩ እስካሁንም ከ524000 ብር በላይ በኮሚሽን መልክ መሰብሰባቸውን ነው የገለጹት። ከህዝብ በኩላሊት ህሙማን ስም ከሚሰበሰብ ገንዘብ ላይ 34% ኮሚሽን የትም ሀገር ታይቶ አይታወቅም። የድርጅቱ መስራችና ስራ አስኪያጅ አቶ ዮሱፍ አብዱል ሐሚድ ስለዚህ ጉዳይ ጠይቀናቸው ምንም የማውቀው ነገር የለም ብለዋል። የፈንድሬዚንግ ባለሙያ አቶ አንተነህም ቢሆኑ ይህ አሰራር ከበጎ አድራጎት ድርጅቱ እውቅና ውጪ ነው ይላሉ። አቶ አንተነህ ይህን ይበሉ እንጂ የኮሚሽኑ ተቀባይ አቶ መላኩ ተሰማ ግን ድርጅቱ ሁሉንም ያውቃል ባይ ናቸው። ማህበሩ በርካታ ገንዘብ እየሰበሰበ ነው። ከተለያዩ ተቋማትና ግለሰቦች ቃል የተገባለትና የተለገሰው በርካታ ገንዘብ አለ። በሁለት ወር ጊዜ ውስጥ ከ2.3 ሚሊዮን ህዝብ በላይ 80/85 ላይ ብሎ ልኮ 7 ሚሊዮን የሚጠጋ ገንዘብ ተገኝቷል። 4.6 ሚሊዮን ብሩን ከቴሌ ተቀብሏል። ለዚህም አገልግሎትም ብሔራዊ ሎተሪ ብቻ ነው 15% ድርሻ የሚቀበለው። ከዚያ ውጪ ኢትዮ ቴሌኮምና ገቢዎችና ጉምሩክ ማግኘት የሚገባቸውን ጥቅም ማህበሩ ለተቋቋመበት ዓላማ ሲሉ ሰውተዋል። ማዕከሉ ካገኛቸው ገቢዎች ውስጥ ትልቁ የሚታወቀው ወጪ ለተለያዩ ሽልማቶች የወጣው 1.2 ሚሊዮን ብር ብቻ ነው። ከዚያ ውጪ ተቋሙ በደሞዝ መልክ ለሶስት ሰራተኞች ብቻ ከ10 ብር ያልበለጠ ገንዘብ ይከፍላል። እስከ ትናንትና ጠዋት ድረስ በባንኩ ሂሳብ ውስጥ ያለው ገንዘብ ግን 3.1 ሚሊዮን ብር ብቻ መሆኑን ያገኘነው መረጃ ያመለክታል። የድርጅቱ የባንክ ሂሳብ መግለጫ በተለያዩ ጊዜያት 4 ሚሊዮን ብር ወጪ እንደተደረገም ያመለክታል። ያ ወጪ ግን ለምን እንደዋለ የሚያሳይ ግልጽ መረጃ ማግኘት አልቻለም። የማህበሩ የፕሮጀክት ማናጀር አቶ አለማየሁ ወርቅ ሸትም ማህበሩ ሌላ ተጨማሪ ወጪ እንዳለበት ስንጠይቃቸው ለተወሰኑ ሰዎች ገንዘብ እየተከፈለ ኩላሊታቸው እንዲታጠብ እንደሚደረግ ነግረውናል። የኩላሊት እጥበት አገልግሎት ለሚሰጠው ቶሚ አድቫንስድ ሬናል ኬር የተፈጸመ ክፍያ ደረሰኞችን ስንመለከትም ቢያንስ ባለፉት 15 ወራት ውስጥ ዲያሊሲስ እንዲፈጸም ከወጣው ከ200,000 ብር በላይ አብዛኛው ቁጥራቸው ከ3 ለማይበልጡ ግለሰቦች ብቻ ወጪ የተደረገ መሆኑን አስተውለናል። አንዳንድ ያናገርናቸው ዲያሊሲስ ለማድረግ እጃጠራቸው የማህበሩ አባላትም ከማህበሩ ያገኙት ድጋፍ እንደሌለ ነው የነገሩ። ወደ ጣቢያችን በተደጋጋሚ የመጡት ቅሬታዎች እንደሚያመላክቱት ድርጅቱ በተገቢው መንገድ ገንዘብ ሰብስቦ ለታለመለት ዓላማ መዋል የሚያስችል የአደረጃጀት ቁመና እንኳን የለው። ድርጅቱ ወጪና ገቢውን በሚገባ የሚቆጣጠር የፋይናንስ ሰራተኛ እንኳን በቋሚነት የለው። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።